አለብን። ልጆቼ አይ በረሃብ ማለቃችሁ ነው። በቤት ያለው ቀለብ ከቁርስ አያልፍም። አባታችሁ እንደሆነ አልሰማ ብሏል። እንደሞላለት ሰው በየቀኑ ከተማ እየሄደ መዝናናትን መርጧል። ጀመራት ደግሞ እንግዲህ እቺ ጨቅጫቅ የሆነ ሴትዮ። ሰውዬ ትሰማኝ እንደሆነ ልጆቼ በረሃብ ከማለቃቸው በፊት ገበያ ሄጄ ቀለብ መሸመት አለብኝ። ልጆቻችን በይ፣ ልጆቻችን ናቸው፣ የእኔም ልጆች ናቸው። ልጆቻችን በይ። ልጆቹ እንደሆኑ ብታስብማ በረሃብ አትገላቸውም ነበር። ይልቅ በጊዜ ገበያ ደርሼ ልምጣ፣ ገንዘብ ስጠኝ። የምን ገንዘብ ነው ደግሞ? ከየት ላምጣ? አባዋ የአካባቢ ሳይንስ ደብተር ያልቋል፣ ጫማም ተቀዷል። አበይ አበይ፣ ልብስ ከተገዛ እኮ ቆየ እኮ። የራሳችሁ ጉዳይ፣ ለምን ራቁታችሁ ናት? አባዬ፣ አባዋ፣ አባ። ቆይ ምን አድርግ ነው የምትሉ? እኔ ገንዘብ አላምርት፣ ከየት አመጣዋለሁ? ከዛፍ ነው እንዴ የምሸመጥጠው? መቆጠብ ነበረብህ። ከሰዎች እኩል ታርሳለህ፣ ነገር ግን እንደ ሌሎቹ ስለማትቆጥብ አንተም ቤተሰብህንም ለችግር ትዳርጋለህ። ሰው በገዛ ቤቱ ሰላሙን ያጣል እንዴ? ወይ ጉድ! እናንተ እንዴት አመሻችሁ ወይዘሮ አበበች? እንደምን አመሹ አባ መላ? ግቡ አረፍ በሉ። አይ ቸኩላለሁ። የለም እንዴ? ማን? ባለቤትሽ አያሽ አንቆጤ ነዋ። አይ የሱ ነገር ምክሬንም ጩኸቴንም አልሰማም ብሏል። ምን ነው የተፈጠረ ችግር አለ እንዴ? ኧረ ነጋ ጠባ መጠጥ ነው። አሁንም እዛው የለመደው ቦታ ላይ ይሆናል። ወይ ጉድ! እንደዚህ አይነቱን ባህሪ ከየት አመጣው ባክሽ? ጉድና ጅራት ከበስተኋላ ነው አሉ። አይ ኧረ እኔስ አሁን እስከ አቅሜ በላይ ሆኗል። ችግር የለውም፣ ጠዋት ማልጄ እመጣለሁ። የምለውን እናውቃለሁ። በይ ደህና ደሪ። እሺ ደህና ደሩ አባ መላ። ምን እዚህ ምን ይበጠብጠሩ እናንተ? በሩን ምንድነው ከፍታችሁ ተቀምጣችኋል? ዛሬ ደግሞ ጭራሽ ብሶብሃል። አሁንም ልትመክረኝ እንዳይሆን፣ ብቆጥብ ባልቆጥብ መጠጣት አይቀርም። ይሄው ነው በቃ፣ ይሄው ነው። አጨቅድቁኝ። ፈጣሪ ልቦና ይስጠ። ሌላ ምን ይባላል? እንጀራ የሚሰራው በውሃ ነው ብዬ በውሃ ነው ብዬ ውሃን አስቀደምኩኝ። እንጀራዬን ጥዬ እንጀራዬን ጥዬ እንዴት አደር ካያ ሸንቁጤ? እግዚአብሔር ይመስገን። እንዴት አደሩ አባ መላ? ልጆች፣ ባለቤት ደህና ናቸው? ደህና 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 ናቸው። ምን ይሆናሉ ብለው ነው? ደግ። ወዴት እየሄድክ ነው በጠዋቱ? ወደ አንተ እየመጣሁ ነው። እግረ መንገዴንም ወደ ብድርና ቁጠባ ተቋም ሄጄ ገንዘብ ላስገባ ነው። አብረን እየሄድን ብናወራ ምን ይመስልሃል? የምን ባንክ ነው ደግሞ? ኬሴ ባንክ ነው አባ መላ። ከተማ ደርሼ እትዬ የመናሹ ጠጅ ቤት አንድ ሁለት ብዬ እመጣለሁ። መቆጠብ አለብህ አያ ሸንቁጤ። ያመረትከውን ሁሉም ገበያ አውጥተህ ልጆችህና ሚስትህ ምን ልታበላቸው ነው? ፈጣሪ ጥላቸውም አባ መላ። ከልኩ ላይ አልፍ የምን መጨናነቅ ነው? ኧረ ወዲያ። የማያልቅ መስሎሃል? ይህን ገንዘብ በዚህ አያያዝህ ወር ሳይሞላ ለልመና መውጣትህ ነው። አይ አይ፣ እሱንስ ለማየት ያብቃ ወገኛ። በመጠጥ ደስታ ይገኛል ብላችሁ መጠናት ለፉ ትቃጠላላችሁ።
ተጫዋት እንጂ አያሸንቆጥ አይ ምን ወንድማረም ዘንድሮ እኮ ጨርቀንቅ የማበዴ ነው ምን ሆነሃል ምን ሚስቴ በቀኝ ልጆቼ በግራ አላስገባ አላስወጣሉኝ እኮ ምን ነው ምን ተፈጠረ ከባለቤትህ ጋር ሰላም አይደላችሁም እንዴ ምን ሰላም አለህ ብለህ ነው አባመላ በገባሁ በወጣሁ ቁጥር ቀለብ አለቀ ነው ገንዘብ አምጣ ነው የልጆች ደግሞ ይባስ ደብተርግጣለን ጫማ ግዛለን ልብስ ግዛለን እኮ ነው ዘወትራው ጭቅጭቁ ቤተሰብህን የማብላት የማልበሱና ሲታመም የማሳከሙ ኃላፊነት ያንተ ነው አየሸንጎጤ እሱስ ልክ ነው አባመላ እኔ አሁን ግራ የገባኝ ገንዘቡን ከየት ላምጣው ነው አመጣጤም እንደው ትንሽ ገንዘብ እንደው እንድታበድረኝ ነው አባመላ ጥሩ ምርት አመርታለህ ግን ታባክናለህ ለቀለብና ለዘር የሚሆን እንኳን ሳታስቀምጥ ያመረትከውን ሁሉ ገበያ ታወጣለህ በዚያ ላይ ደግሞ ያገኘሁን ሰው ሁሉ ትጋብዛለህ መቆጠብ አለብህ አያሸንቁጤ እንግዲህ አባመላ እንግዲህም ያለፈው አልፏል አሁኑኑ በአቅራቢያችን ወዳለው የብድርና ቁጠባ ተቋም ሂጅ ቁጠባ ጀምራለሁ እንጂ ይግቡ እንዴት አደርክ ልጄ እንዴት አደሩ አቶ ሸንቁጤ ያሪ መስገን ምን ልርዳዎት አቶ ሸንቁጤ? እንዲያው ሰው ነግሮኝ እኮ የቁጠባ ደብተር ለመክፈትና የአገልግሎታችሁ ተጠቃሚ ለመሆን ነው ብቅ ያልኩት። በጣም ጥሩ። እንግዲህ ከዚህ በፊት በተደጋጋሚ ስንጠይቆ አሻፈረኝ ብለው ነበረ። አሁንም አልረፈደም። አይ እንግዲህማ ልጄ ምን መከራ እኮ ዋብዬ እንድማር አድርጎኛል አስተምሮኛል ልጄ መከራ አስተማሪ ልጄ። ጥሩ እንግዲህ ከዛሬ ጀምሮ የቁጠባ አካውንቶን መክፈት የሚችሉ ሲሆን የርሻ ስራዎትን ለማሳደግም የግብርና ብድርም እንደዚሁ መውሰድ ይችላሉ። እሺ ልጄ እሺ እግዚአብሔር ይባርክ አሜን። ደህና ይዋሉ። ደህና ዋል ልጄ ደህና ዋል። የጮቡቱ አዘጋጅ አብዱራዛቅ መሐመድ ሲሆን ድራማውን የተጫወቱላችሁ እንደ ሸንቁጤ አሳምር አስፋው፣ እንደ ሸንቁጤ ባለቤት የድልፍሬ መኳንንት፣ እንደ ልጅ ሩት ማሞ፣ እንደ አባመላ አብዱራዛቅ መሐመድ እንዲሁም እንደ ቁጠባ ባለሙያ ማሙሽ ጠኑ ናቸው።